ሰላም ጤና ይስጥልኝ ተመልካቾቼ፣ ለዛሬ ይዤላችሁ የቀረብኩት የፓውንድ ኬክ አሰራር ነው፣ ወይም ደግሞ ተቆራጭ ኬክ ልንለው እንችላለን። ለዚህ የሚያስፈልገን ግብአት ስኳር አለ፣ ዱቄት አለ፣ ቂቤ አለ፣ ጨው አለ፣ እንቁላል አለ፣ ቫኒላ ኤክስትራክት አለ እና እዚህ ምስሉ ላይ አልገለጽኩኝም፣ ቤኪንግ ፓውደር ያስፈልገናል። እና እዚህ ጋር እንደምታዩት መጠኑን በትክክል በኩባያ ገለጫ አለው። ሱካር 1/3 ኩባያ፣ ቂቤ 1/2 ኩባያ፣ ጨው በጣም ትንሽዬ ወይም 1/4 የሻይ ማንኪያ፣ ቫኒላ ኤክስትራክት 1 የሻይ ማንኪያ፣ ዱቄት 1 ኩባያ እና እንቁላል ትላልቅ 3 እና እንቁላላችሁ ትንንሽ ከሆነ 4 እንቁላል ማድረግ ትችላላችሁ ማለት ነው። እና እዚህ ጋር የተጠቀምኳቸው መለኪያዎች ስታንዳርድ መለኪያ ናቸው። ካፕስ የሚባለው ወይም ደግሞ ኩባያ በእኛ ማለት ነው። በትክክል በእንደዛ መጠናቸውን ለክታችሁ መጠቀም ትችላላችሁ ማለት ነው። እሺ፣ ወደ አሰራራችን ስንገባ በመጀመሪያ የምናደርገው ነገር ቅቤያችንን እዚህ ጋር እንደምታዩት 1/2 ኩባያ ነው ቅቤ የተጠቀምኩት። ከፍሪጅ እንዳወጣን ለብቻ እንተዋለን ቅዝቃዜው እንዲለቀው ማለት ነው። እና እንደዚህ ለስለስ ያለ ይሆንልናል። እሳት ላይ ማሞቅ አይጠበቅብንም። እና ቅቤያችንን እና ሱካር ደግሞ እዚህ ጋር የተጠቀምኩት 1/3 ኩባያ ነው። እሱንና ቅቤውን በደንብ ሆኖ እስከሚዋሃድ ድረስ ወይም ደግሞ ሱካሩ እስከሚሟሟ ድረስ እንመተዋለን በማሽን ማለት ነው። በእጅ ማዘጋጀት ይቻላል፣ ግን በጣም ጊዜ ይፈጃል። እንደገና ደግሞ በጣም ያደክመናል። ምክንያቱም እዚህ ጋር የተጠቀሱት ግብአቶች እንዳለ በጣም እስከሚዋሃድ ድረስ በደንብ ሆኖ መመታት አለበት፣ ኬካችን ቆንጆ እንዲሆንልን ማለት ነው። እና በምታዩት ሁኔታ ቅቤውንና ሱካሩን ክሬም እስከሚሆን ድረስ መተነዋል። እኔ እዚህ ጋር የተጠቀምኩት እቃ ሰፋ ያለ ነው ለእናንተ በደንብ እንዲታይ ከማሰብ ነው። ግን ጎርገድ ያለ እቃ ብትጠቀሙ ቆንጆ ነው ለመምታት እንዲመቻችሁ ማለት ነው። እና ቅቤውንና ሱኳሩን በእንደዚህ አይነት ክሬም እስከሚሆን ድረስ ከመታ ነው በኋላ ቀጥለን እንቁላላችን ነው የምንጨምረው። እንቁላሉንም በተመሳሳይ መልኩ ከፍሪጅ እንዳወጣን መሆን የለበትም፣ ለብቻ አስቀምጠን ቅዝቃዜ የሌለበት ክፍል ብርደቱ ሲለቀው ነው እንቁላሉን የምንጠቀመው። ግን እንቁላሉ ቀዝቃዛ ከሆነ ከቂቤው ጋር አይዋህድልንም፣ እንደ መበጣጠስ ይሆንብናል ማለት ነው። ስለዚህ እንቁላሉንም ቂቤውንም ቅዝቃዜው ከለቀቀው በኋላ ነው የምናዘጋጀው ማለት ነው። እና እንቁላሉን ጨምረን በተመሳሳይ መልኩ በደንብ አድርገን እስከሚዋሃድ ድረስ ከመታ ነው በኋላ ወደ ተቀረው ነው የምንሄደው። ቀጥለን ደግሞ የምንጨምረው ቫኒላ ኤክስትራክት 1 የሻይ ማንኪያ ነው የተጠቀምኩት እና ጨው 1/4 የሻይ ማንኪያ ነው የተጠቀምኩት እና ይህንንም በተመሳሳይ መልኩ በደንብ አድርገን ቅድም ከተዘጋጀው ጋር እናዋህደዋለን ማለት ነው። እና ይህንን ካዋህድን በኋላ ቀጥለን የምንጨምረው ዱቄታችንን እና ቤኪንግ ፓውደር ነው። ዱቄታችንን ስንሰፍር ከመለካታችን በፊት ነው መንፋት ያለብን። ከነፋ ነው በኋላ ነው 1 ኩባያ የምንለካው ማለት ነው። እና ዱቄቱን በአንድ ጊዜ አይደለም ሁሉንም የምንጨምረው፣ 1/4-3 ቦታ ከፍለ ነው ትንሽ ትንሽ እያደረግን ነው የምንጨምረው ማለት ነው። ዱቄቱንና ቤኪንግ ፓውደሩን አንድ ላይ ነው የምንጨምረው ማለት ነው። እና በማሽን መቀላቀል አይጠበቅብንም። ዱቄቱን ከጨመርን በኋላ ቀስ እያደረግን በራሳችን በማንኪያ ሊሆን ይችላል በምንጠቀምበት በሱ ቀስ አድርገን ዱቄቱን እንቀላቅለዋለን ማለት ነው። እና እዚህ ጋር የኬክ መጋገሪያችን ተዘጋጅቷል። እሱን ዘይትና እንደዚህ የኬክ ወረቀት ቢኖራችሁ በጣም ይመረጣል፣ ስሩ እንዳይዝብን ማለት ነው።
ከሌላችሁም ዘይት ወይም ቂቤ አድርጋችሁ መጠቀም ትችላላችሁ። እና ኦቨናችን ውስጥ 40 ደቂቃ ኬካችንን በእንደዚህ መልኩ እናበስለዋለን ማለት ነው። እንደምታዩት ከ40 ደቂቃ በኋላ ቢላ ሰክተን ንጹህ ሆኖ ከወጣ ኬካችን ደርሷል ማለት ነው። ይሄን ይመስላል እንግዲህ ኬካችን። እና አሁን ይሄን ከቀዘቀዘ በኋላ እንግዲህ ቆርጠን ማጣጣም ነው። ለማንኛውም እዚህ ላይ የተገለጹትን ግብአቶች በትክክል በሚገባችሁ ሁኔታ ገልጫለሁ ብዬ አስባለሁ። ምክንያቱም ብዙ ጊዜ መጠኑን ግለጭልን፣ አንዳንዴ በጽሁፍ አንዳንዴ ተናገሪ አይሰማ ምናምን ስለምትሉኝ ነው። እና ዛሬ በትክክል ተናግሬያለሁ ብዬ አስባለሁ። ስለዚህ ያላችሁን አስተያየት ደግሞ እንደተለመደው ጻፉልኝ። አዲስ ከሆናችሁ ለዩቲዩብ ቻናሌ ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉ። ከወደዳችሁት ደግሞ ለወዳጆ ያካፍሉ። በሚቀጥለው ቪዲዮ በሌላ የምግብ አሰራር ይዤ ቀርባለሁ። የዛሬ ይህን ይመስላል። በጣም አመሰግናለሁ ስለተከታተላችሁን። ቻው። በነገራችን ላይ አስተያየት የምትሰጡ ልጆች በጣም ነው የማመሰግነው። በጣም ጥሩ ድጋፍ እያደረጋችሁልኝ እያበረታታችሁኝ ነው ያላችሁት እና ለብዙዎቻችሁ ለመስጠት እሞክራለሁ፣ ግን መልስ ካልሰጠዋችሁ በጣም ይቅርታ፣ ትረዱኛላችሁ ብዬ አስባለሁ። እንግዲህ ሌላ የምግብ አሰራር ከፈለጋችሁ ከታች ጻፉልኝ፣ መርጬ አንዱ ለማቅረብ ፈልጋለሁ።